ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዛሬ የምንማርበት የትምህርታችን ርዕስ ታላቁ ኃጢአት ምንድን ነው በሚል ነው። ታላቁ ኃጢአት ምንድን ነው? ሰሞኑን በህሊናዬ እግዚአብሔር የሚያመላልሰው መለኮታዊ ሐሳብ ነው። ሰዎች በዚህ ዙሪያ ትክክለኛ የሆነ መረዳት እንዲኖራቸው ስለ ኃጢአትም መረዳት እንዲኖራቸው የሚበላለጥ ኃጢአት እንዳለም እንዲያውቁ መናገር ስለሚያስፈልግ ያንን ነው እግዚአብሔር በልቤ የሞላውና በዚህ ርዕስ እንማራለን። ታላቁ ኃጢአት ምንድን ነው? የኃጢአት ታላቅ አለ ወይ? ታላቅስ የሚያስብለው ምኑ ነው? ትንሹስ ኃጢአት ደግሞ ምንድን ነው የሚለውንም እንማራለን። ምናልባት ከዚህ በፊት ብዙ ጊዜ ስንሰማ የኖርነው ሀሳብ ኃጢአት ሁሉ አንድ ነው፣ ልዩነት የለውም የሚል ነገር ነው ብዙ ጊዜ የሚስተጋባው፣ በብዙ መድረኮች ላይ ሲነገር እንሰማለን። እና እግዚአብሔር ግን ይህንን እውነት ሲገልጥና ሲያበራልኝ ለካ በጣም ክፉ የሚባልም ኃጢአት አለ፣ በእግዚአብሔር ዘንድ የከፋ ነገርም አለ ለካ እና መርፌም የሰረቀ መኪናም የሰረቀ ያው እኩል ኃጢአተኛ ነው የሚል ነገር ይነገራል ብዙ ጊዜ። ያ የኃጢአቱን አይነት የሚናገር አባባል ነው። አይነቱ የኃጢአት አይነት ግን የኃጢአትን ይዘት ስንመለከት ግን ይዘቱ ትልቅና ትንሽ የሚባል ይዘት አለ። በይዘት ደረጃ በመክፋት ደረጃ ከኃጢአት የሚከፋ ኃጢአት አለ፣ ከጽድቅም ደግሞ የሚበልጥ ጽድቅ አለ ማለት ነው። እና ትምህርታችንን በዚህ ሀሳብ ላይ ነው የምንመሰርተው። የዮሐንስ ወንጌል ምዕራፍ 16 ላይ ሙሉ ሀሳባችን ይመሰረታል። የዮሐንስ ወንጌል ምዕራፍ 16 በተለይ ከቁጥር 7 እስከ 13 ወይም እስከ 12 ድረስ ያለውን አነብላችኋለሁኝ። አብረን ገልጠን እናነባለን። የዮሐንስ ወንጌል ምዕራፍ 16ን አውጡና አብረን እናነበዋለን። ከቁጥር 5 ጀምሮ እስከ 12 ያለውን ብናነበው ሞር ሀሳባችንን ያፍታታዋል፣ ያብራራልናል። እንዲህ ይላል፣ ከእናንተም ጋር ስለነበርኩ በመጀመሪያ ይህን አልነገርኳችሁ፣ አሁን ግን ወደ ላከኝ እሄዳለሁ። ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም ይላችኋል። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋል። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። ስለ ቃሉ የቃሉ ባለቤት መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን፣ አሜን። ይህ ቃል በዮሐንስ ወንጌል ምዕራፍ 16 ላይ የተገለጠው ቃል ምዕራፍ 14 ላይ ጌታ ካስተማረው ትምህርት ጋር ተያያዥነት ያለው ትምህርት ነው። ለደቀ መዛሙርቱ እየተናገረ ነው ያለው። ምን ሜንሽን ያደርጋል? ከምዕራፍ 14 ከእናንተ አሁን ግን ወደ ላከኝ ይሄዳል፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም የሚለው ሐሳብ ከዮሐንስ ወንጌል ምዕራፍ 14 ላይ የተወሰደ ሐሳብ። ይሄን ጥያቄ አሁን ኢየሱስ ክርስቶስ ሜንሽን ያደረገውን ጥያቄ ወዴት ነው የምትሄደው የሚለውን ጥያቄ ሐዋርያቱ በምዕራፍ 14 ላይ ፊልጶስ የጠየቀው ቶማስ የጠየቀውን ጥያቄ አስታውሰናል። ምን ብሎ ነው የጠየቀው ስንል እንዲህ ይላል ምዕራፍ 14 ላይ
ቁጥር 5 ጀምሮ ቶማስም ጌታ ሆይ ወደምትሄድበት አናውቅም እንዴትስ መንገዱን እናውቃለን አለው። እንዴት መንገዱን እናውቃለን ብሎ ጠየቀው ማንን? ክርስቶስ ኢየሱስን። ይህን ጥያቄ ምዕራፍ 16 ላይ ያመጣዋል። እዛ ጋር ስለተመለሰ ከዚህ በኋላ አሁን እኔ የሚሄድበትን ቦታ ድጋሚ የሚጠይቀኝ ሰው የለም። ኦልሬዲ አንሰር ተሰጥቷል ማለት መልሳለ። ወዴት እንደሚሄድ መንገድ እውነትና ህይወት ኢየሱስ መሆኑን ለሐዋርያት ምን አልጓቸዋል? ነግሯቸዋል። ይሄ የተዘጋ ኬዝ ማለት ኬዝ ክሎዝ። በቃ ሌላ ጥያቄ ማስነሳ አንዴ መልስ አግኝቷል። ሰው በተደጋጋሚ መጠየቅ የለበትም ይሄን ነገር። ለምን? አንዴ ክርስቶስ መልሶታል። በምን በኩል ወደ ሰማይ ልሂድ አይባልም። እኔ ነኝ መንገዱ ብሎ እንዴት ወኛ ህይወትን ላግኝ አይባልም። ኢየሱስ ነው ህይወት ነኝ ብሏል። እንዴት ነው እውነትን ማግኘት የምችለው አይባልም። ኢየሱስ እኔ ራሴ እውነት ነኝ ብሏል። ስለዚህ ምዕራፍ 16 ላይ ይመጣና ያ የተብራራውን መለኮታዊውን የክርስቶስን መልስ ድጋሚ ያነሳውና አሁን ከናንተ መካከል ይሄን ጥያቄ እኔን ሊጠይቀኝ የሚችል ሰው የለም። ተመልሶላችኋል። የተያዘ ነገር ነው። በጣም ይገርማችኋል። የተያዘ ነገር ነው። ነገር ግን እሄዳለሁ ስላልኳችሁ ሀዘን በልባችሁ ሞልቷል። አውቋል ክርስቶስ በልባችሁ ውስጥ ያለውን ነገር። ክርስቶስ አሁን እሄዳለሁ ሲል ወደ አባቴ ያርጋለሁ ማለት ሲላቸው ጥቂት ጊዜ ነው ያለኝ ማለት ሲላቸው አዝነዋል። ቤታቸውን ኑሯቸውን ትተው የተከተሉት ጌታ ብዙ ዋጋ ከፍሏል ከእርሱ ጋር። አሁን ግን እሄዳለሁ ሲላቸው ለሁል ጊዜ የማገኙት መስሎ ነው የታያቸው። ደንግጠዋል። ገና ከመንፈስ ቅዱስ መውረድ በፊት ስለሆነ ልባቸው እንዲህ አይነት ብርቱ የሆነ ሐሳብን እንደው ተሸክሞ መቆየት አልቻለም። ስለዚህ ጌታ ምን አላቸው? ነገር ግን እኔ ግን እውነት ነግራችኋለሁ፣ እኔ እንድሄድ ይሻላችኋል። የሚሻለው ነገር የኔ መሄድ ነው አላቸው። የኔ መሄድ የሚያመጣው ነገር አለ። የኔ መሄድ ከእናንተ ጋር መቆየት ይችላሉ፣ ነገር ግን መሄድ የሚያመጣው ሌላ ነገር አለ፣ ሌላ በረከት አለ፣ ሌላ የተሻለ ክብር አለ። ቢሄድ ይሻላችኋል አላቸው። ከፍጹም ፍቅራችሁ የተነሳ ከጌታ መለየት አይፈልጉም ሐዋርያት። ከአንተ ወዴት እንሄዳለን አለው ጴጥሮስ ጌታ ኢየሱስን። ምዕራፍ 6 ላይ አይደል ዮሐንስ ወንጌል፣ አንተ እኮ የዘላለም የህይወት ቃል አለ፣ ከአንተ ወደ ማን እንሄዳለን? ከአንተ ወደ ማን እንሄዳለን? መሄጃ የለም። ፍቅሩ የሚያስቀር ነው የክርስቶስ። ሃሌሉያ። ወዳጅነቱ ቅርበቱ ህሙማንን እየፈወሰ ምግብ ያበዛ የመገባቸው ቃሉ ደግሞ ከወተትና ከማር ይልቅ የሚጣፈጥ እንደ ፈሪሳውያን እንደ ሰዱቃውያን ሳይሆን እንደ ባለስልጣን እያስተማራቸው ክብሩን እየገለጠላቸው እያጽናናቸው አብሯቸው ይቆይ። ሶስት ዓመቱ በጣም ብዙ ዓመት ነው የመሰላቸው። ሶስት ዓመት አሁን የጌታን ፍቅር ያላወቁ ሰዎችና የጌታን ፍቅር በቀመሱ ሰዎች መካከል ልዩነት አለ ወገኖቼ። አንዳንድ ጊዜ እናንተ ጋር ያለው የፍቅር መጠን ሌሎች ሰዎች ጋር ማየት ሲያቀታችሁ እንዳትደረግጡ፣ ልዩነት አለ። ባይዞ አሁን ዳዊት ምን ይላል? ታእምሩ ከመሄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱና እዩ ይላል። ቅመሱ የሚቀመስ ነገር ነው ማለት ነው። ከዛ ይሄ ፊሊንጉ የማይጠፋ ነው። አንዴ የእግዚአብሔርን ፍቅር የቀመሰ ሰው አይጠፋም፣ በቃ ከውስጡ አይጠፋም። ለዚህ ነው ብዙ ሰዎች ካመኑ በኋላ እንኳን ተንሸራተው በቃ በዓለሙ ሰጥመው ይቀሩና ከሆነ ዘመን በኋላ ያ የቀመሱት ፍቅር እያክለፈለፈ ነው የሚያመጣቸው፣ እያክለፈለፈ። ኢየሱስ ጌታ ነው። ሃሌሉያ። ይሄ ፍቅር በጣም አደገኛ ኃይለኛ ፍቅር ነው፣ በቃ ኃይለኛ ፍቅር ነው። ስለዚህ እኔ ብሄድ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችሁ። አሁን የተሻለ ነገር እንደሚመጣ እየነገራቸው የመንፈስ ቅዱስ መምጣትን እየነገራቸው መንፈስ ቅዱስ ምን ብሎ ተገልጿል? እዚህ ላይ አጽናኙ። እስቲ አጽናኙ በሉ። አሌሉያ።
አጽናኙ ነው የሚባለው። ይሄ ፓራክሊቶስ የሚለው በግሪኩ አጽናኝ ማለት ነው። አጽናኝ አጽናኙ ይመጣል። አሁን ልባችሁ ውስጥ ያለውን ሐዘን የሚሽረውና የሚያጽናናችሁ እሱ ነው። እሱ ነው። ሰው በልቡ ብዙ ሐዘን አለ ይላል መጽሐፍ። በጣም ብዙ ሐሳብም አለ ይላል። በነገራችን ላይ የመንፈስ ቅዱስ መጽናናት ባይኖር የምድራችን መልክ አሁን ያለውን ሁኔታ እንኳን አይመስልም ነበር። ከባድ ይሆን ነበር። ስብራት አለ። በጣም ብዙ አይነት ስብራት አለ። በሰው ልብ ውስጥ የማያቋርጥ ሐዘን ይላል የሚገርማችሁ መጽሐፍ። የማያቋርጥ ሐዘን፣ ስብራት፣ ሐሳብ አለ ይላል። የሚገርማችሁ ከእግዚአብሔር ጋር ስለሆነን እንጂ ተሸክመን የምንኖረው የምናልፈው ነገሮችን መንፈስ ቅዱስ እያጽናናን ነው እንጂ ምንም በዚህ ምድር ላይ ለመኖር የሚያጓጓ ነገር። ጳውሎስ እኮ ይህንን የተረዳው ባይዞ ሐዋርያቱ የኖሩ ወደ ክርስትና ሕይወት በጥልቀት በገቡ ቁጥር የሚረዱት የዚህን ዓለም አላስፈላጊነት ወይም ደግሞ የወደቀ ክብር እንደሆነ፣ የዚህ ዓለም ክብር የወደቀ የተጣለ እንደሆነ፣ ለሰው ምንም አይነት ጥቅም የሌለው ዓለም እንደሆነ። እንደውም ምን አለ ጳውሎስ? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ እዚህ ከምኖር ሄጄ እዛ ብኖር ይሻለኛል አለ። መኖሬ ለእናንተ ስለሚጠቅም ነው እንጂ መሄዴ ነው እኔን የሚያስደስተኛል። ስማች ቅዱሳኑ የተረዱት ነገር አለ። የጌታን መንግስት ያገለገሉ የነበሩ ሰዎች የተረዱት ነገር አለ። ለዚህ ሁሉ ግን መፍትሄው ምንድን ነው? የመንፈስ ቅዱስ ማጽናናት ነው። በቃ መንፈስ ቅዱስ አጽናኝ ነው። ክብር ምስጋና ለስሙ ይሁን። ህሊናችንን ደግፎልን በሐዘን የተጠመዘዘን ህሊና በማጽናናቱ እየፈታው እንጂ መኖር አይቻልም። በጣም ከባድ ነው ዓለሙ። በጣም የምናየው የምንሰማው ነገር እንኳን በቃ ጆሮን ጭው የሚያደርግ ነገር ነው። ደግሞ የዘመኑ ክፋት ወደ መጨረሻው በተጠጋን ቁጥር የባሰ የምንሰማቸው ነገሮች ከባድ እየሆኑ ነው ያሉት። ከባድ። መንፈስ ቅዱስ አለን። እስቲ መንፈስ ቅዱስ አለኝ በሉ። ክብር ለኢየሱስ ይሁን። ይሄ መንፈስ የሚያጽናና መንፈስ ነው። የሚያጽናና ጠላት ብዙ ጊዜ የሰዎችን ህይወት በሐዘን ይመታል። በሐዘን በቃ የማቋርጥ ሐዘን ይለቃል ሰዎች ላይ። መንፈስ ቅዱስ ደግሞ ያንን ሐዘን ይጠርገዋል በእሳቱ። አሜን። ተሰብስቦ በአንድ ቤት በቃ በፍርሃት ነው ያሉት። ይገሉናል ብለው ይፈራሉ። ነገር ግን ይሄ የሚያጽናናው መንፈስ ከመጣ በኋላ ልባቸው ተደግፎ ሌላ ኃይል ተጨምሮላቸው ደፋሮች ሆነው የሰው ፊት ላይ ወጥተው መናገር የሚችሉ ያደረጋቸው ማን ነው? መንፈስ ቅዱስ ነው። እኔ ብሄድ አጽናኙ ወደ እናንተ ይመጣል፣ ካልሄድኩ ግን አይመጣም። ስለዚህ በሐዋርያ ሥራ ምዕራፍ አንድ ላይ እንደምንመለከተው ኢየሱስ ከሞት ከተነሳ በኋላ 40 ቀን እየታያቸው ካስተማራቸው በኋላ ወደ ሰማይ ምን አለ ይላል መጽሐፍ? አረገ። ኢየሱስ ሄደ፣ ስራውን ጨረሰ። ይህ እኔ በጣም የሚገርመኝ በስላሴ አሰራር ውስጥ በአብ በወልድ በመንፈስ ቅዱስ አሰራር ውስጥ የሚገርም የጊዜ አጠቃቀም ያለው በጣም የሚገርም። ልክ ኢየሱስ ክርስቶስ ጨርሶ ስራውን ሲሄድ መንፈስ ቅዱስ ደግሞ በአስረኛው ባረገ በአስረኛው ቀን በተነሳ በአምሳኛው ቀን ኢየሱስ ማን መንፈስ ቅዱስ ደግሞ ሲወርድ ታያላችሁ። የአብ ፈቃድ እቅድ በክርስቶስ ኢየሱስ ሲሳካና ሲሞላ አብ የመሰከረበት ጊዜ አለ። አብ ልጁን የገለጠበት ጊዜ አለ። የሱ ምስክርነት በተራራውም ላይ በጥምቀቱም ሰዓት የመሰከረው ምስክርነት አለ። ከዛ ደግሞ ወልድ የሰራው ስራ አለ። እሱ ሲጨርስ መንፈስ ቅዱስ፣ አሁን መንፈስ ቅዱስ ደግሞ እስከ መጨረሻ ድረስ ይወስደንና ቤተ ክርስቲያን እስከምትነጠቅ ድረስ ቤተ ክርስቲያን እየመራ ይኖርና ኦፊሻሊ ደግሞ ይመለሳል መንፈስ ቅዱስ። የሚገርም ይሄ የማን አሰራር? የአብ የወልድና የመንፈስ ቅዱስ የእግዚአብሔር መለኮታዊ አሰራር። ፍጹም አንድነት፣ በቃ የተደራጀ ምንም አይነት ስህተት የማናገኝበት። ሃሌሉያ! እግዚአብሔር ፍጹም ነው የምንለው ለዚህ ነው። መንፈስ ቅዱስ ይሄንን ካደረገ ተጽናንተዋል ማለት ነው። ኢየሱስ ሄዷል፣ መንፈስ ቅዱስ መጥቷል። ሐዋርያቱ ከዛን ጊዜ ጀምሮ በመጽናናትና በኃይል ማገልገል ጀምረዋል። ይህንን እናውቃለን። ወደምንፈልገው ሐሳብ ስንመጣ ቁጥር 8 ላይ እርሱ መጥቶ ይሄ የመጽናናት መንፈስ በደንብ አስተውላችሁ ስሙኝ፣ ወደ ሐዋርያቱ ሲመጣ የማጽናናት መንፈስ ነው። ወደ ሐዋርያቱ ሲመጣ
ወደ ዓለም ሲሄድ ደግሞ ወቃሽ መንፈስ ወደ ዓለም ሲሄድ ተመልከቱ ምን እንደሚ እርሱ መጥቶ ስለ ኃጢአት ስለ ጽድቅም ስለ ፍርድም ማንን ይወቅሳል ዓለም ለናንተ መጽናኛ የሚሆነው መንፈስ ዓለም ውስጥ ላለው ማህበረሰብ ግን ምንድነው ወቃሽ ስለምንድነው የሚወቅሰው ስንል ስለ ኃጢአት ስለ ጽድቅና ስለ ፍርድ ይወቅሳል አለ ይተረጉመዋል ከዛ ራሱ ጻፊው ምን ይላል ስለ ኃጢአት በእኔ ስለማምኑ ነው ታላቁ ኃጢአት ምንድነው ለሚለው መልስ በክርስቶስ ኢየሱስ አለማመን ታላቁ ኃጢአት ሰው በክርስቶስ ኢየሱስ ካላመነ ጽድቅም የለው የዘላለም ህይወት የለው እግዚአብሔር የለው መንፈስ ቅዱስ የለው ሰማይ የለው የፍርድ ሰው ከፍርድ ሊገላገል የሚችለው በማሲያምን ብቻ በክርስቶስ ኢየሱስ ሲያምን ከሰማይ የወረደው እርሱ እንደሆነ ሲቀበል ይሄንን ያላመነ ሰው በታላቅ ኃጢአት ውስጥ እየኖረ ነው አሁን መንፈስ ቅዱስ ዓለምን እየወቀሰ ያለው ምን ይያለ ነው በኢየሱስ ለምን አታምኑ በተገለጠ እግዚአብሔር ልጅ ይያለ ነው እኔና እናንተ ተወቅሰን እየመጣ ነው ክብር ለኢየሱስ ይሁን አሜን መንፈስ ቅዱስ እኔን ወቅሶኝ አንቺን ወቅሶሽ አንተን ወቅሶ ነው የመጣ እንዴ የመንፈስ ቅዱስ ወቀሳ ባያገኘን ኖሮ ዛሬ እንደምናየው ማህበረሰብ በቃ እኛም እኮ በክደት ውስጥ ነበርን በታላቁ ኃጢአት ውስጥ ነበርን ምን ኖሮ እግዚአብሔር አብ አንድ ልጁን መድኃኒት አድርጎ ለዓለም ሰጥቷል ኦሬዲ ሰጥቷል በቃ ዓለም ላይ ያለው ማህበረሰብ ይሄ ከእግዚአብሔር አብ የተሰጠውን ውድ ስጦታ ምን ማድረግ ነው ያለበት መቀበል ነው ያለበት የራሱን ማድረግ ነው ያለበት ያንን ካላደረገና ካልሰራ በኃጢአት ውስጥ ነው ያለው ከእግዚአብሔር ፍርድ በታች ማንም ሊያድነው አይችል ኃጢአት ይቅርታ አለው ስርየት አለው ኃጢአት በነገራችን ላይ አሁን ከይዘት አንፃር ኃጢአት ትልቅ ነው ኃጢአት ትንሽ ነው ብለን ቅድም ስንገባ የተናገርኩት ነገር ምንድነው እንዴት ነው የሚብራራው ካላችሁኝ ለምሳሌ መጽሐፍ ቅዱስ እንደሚናገር በስጋ ላይ የሚሰራ ኃጢአት አለ ይላል በስጋ ላይ ወይም ደግሞ በራስ ላይ የሚሰራ ኃጢአት አለ ይላል ከእንደገና ደግሞ ከኛ ወደ ውጪ የሚሰራ ደግሞ ኃጢአት አለ ለምሳሌ ዝሙትን ሐዋርያው ጳውሎስ በገዛ ራስ ላይ የሚሰራ ኃጢአት ነው ይላል ሰውን መግደል ሲሆን ደግሞ ከኛ ይወጣና ሌሎችን ጭምር የሚጎዳ ይሆናል ማለት ነው። ስለዚህ ከሰውየው ማንነት ውጪም ይሰራ በሰውየው ማንነት ላይም ይሰራ ኃጢአት ነው። ይሄ ግን በአጠቃላይ ይዘቱን ስንመለከት ንስሐ ያለው ኃጢአት ይባላል። ምን ያለው ኃጢአት? ንስሐ በንስሐ ይስተካከል። ክርስቶስ ኢየሱስን በመቀበላችን ንስሐ በመንገባ ጊዜ የሚታጠብ ነገር ነው ይሄ። ሰው በየጊዜው ይበድላል ክርስቶስ የሞተለትና ያመነ ሰው ደግሞ ንስሐ ገብቶ የአንደበቱን የሐሳቡን እና የድርጊቱን ኃጢአት ስርየት ያገኝበታል ይሄ ታላቁ ኃጢአት ግን ንስሐ የለውም ኢየሱስን ሰውየው ካላመነ ትልቅ ኃጢአትን ያለበት ስርየት ደግሞ የለውም አላመነማ በቃ እሺ ስርየት የሚጠቅመው ወይም ደግሞ ንስሐ የሚጠቅመው ምን ለመሆን ነው ስንል የቆሸሸውን ማንነት አጥበን ለመንግስቱ የሚገባ ማንነት ለመያዝ አይደለ በጸጋው ለመጠቅለል ኢየሱስን ሰው ካላመነ የማይድን ከሆነ ያ የሰራው ኃጢአት ምን የለውም ማለት ነው ስርየት የለውም ማለት ካላመነው ሊገባ አይችልም ስለዚህ ንስሐም ሆነ እምነትም ሆነ ቀጥታ የሚመሩን ወደ እግዚአብሔር የዘላለም ህይወት ነው የሚመሩን ያስፈልጉት ወደ እግዚአብሔር መንግስት ለመግባት ይሄ የሌለው ሰው በኃጢአት በታላቅ ኃጢአት ነው አሁን ሰው ኃጢአት ሲባል ሁሉ ጊዜ የሚያስበው ምንን ነው ስርቆትን መግደልን ዝሙትን ሐሜትን የራስ ያልሆነን ነገር መመኘት ይሄ ከአስርቱ ትእዛዛት አንፃር ነገሮችን ያ ትክክል ኃጢአት ማለት በነገራችን ላይ ትክክለኛ ፍቺው አለመታዘዝ አመጽ ማለት ኃጢአት አመጽ ማለት
አብ የሰጠውን ስጦታ ሰው አልቀበልም እምቢ ካለ ምን እያለ እያመፀ ነው። አመፅ ላይ ነው ያለው ማለት ነው። ይህንን ሰው ሌላ ሊያድነው የሚችል መድኃኒት የለው። ከሰማይ እግዚአብሔር አብ የመጨረሻውን ስጦታ ምን አድርጓል? ሰጥቷል። በቃ የመጨረሻውን አንድ ልጁን ነው የሚለው። አንድ ልጁን ሰጥቷል። ስለዚህ ሰው ከፍርድ በታች ላለመሆን፣ ከኃጢአት በታች ላለመሆን ያንን የተሰጠውን ስጦታ ውድ ስጦታ መቀበል አለበት። የሚገርማችሁ የአብን ስጦታ ሰው ሲቀበል የዘላለምን ህይወት ይቀበላል፣ ከዘላለም ኃጢአት ይገላገላል። ፍርድ የሚባል ነገር አይኖረው የለው። በቃ እንደዚህ ይላል የዮሐንስ ወንጌል ምዕራፍ 3 ላይ ሄደን ስናነብ፣ ዮሐንስ ወንጌል ምዕራፍ 3 ሁላችንም የምናውቀው የእግዚአብሔር ቃል ክፍል ነው። ዮሐንስ ጌታ ኢየሱስ የተናገረውን በጥንቃቄ ጽፎ አስቀምጦታል። ምዕራፍ 3 ቁጥር 16 ጀምሮ እስከ 19 ድረስ ያለውን አነበዋለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 19 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ማንን የሚያምን? ኢየሱስን የሚያምን ምን የለበትም? ሞት የለበትም። የዘላለም ሕይወት ነው የሚኖረው አለ። እሺ፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። አሁን ኢየሱስ ክርስቶስ የመጣበት የመጀመሪያው አጀንዳ ሰዎችን ምን ማድረግ? ማዳን። ይሄኛው አመጣጡ ከ2000 ዘመን በፊት የነበረው አመጣጡ ምንድን ነው? የማዳን የፍርድ አይደለም፣ የፍርድ አይደለም። አሁን ክርስቶስ አሁን ራይት ነው የምልጃን ስራ ነው የሚሰራው። በሰማይ የምልጃን ስራ ነው የሚሰራው። የፍርድ ዘመን ደግሞ ይመጣል። እሱ ሲገለጥ የፍርድ ደግሞ ዘመን የምንለው አለ። በእሳት የሚገለጥበት ጊዜ ደግሞ አለ። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም፣ ኃጢአት የለበትም ማለት ከትልቁ ኃጢአት ተገላግሏል። አይነጻጸርም። የትኛውም ኃጢአት ኢየሱስን ካለማመን ጋር አይነጻጸርም። ትልቁ ኃጢአት የትኛው ነው? ኢየሱስን አለማመን፣ አለመቀበል። ምን መሰላችሁ? ይሄ ማለት ትልቅ ያደረገውን ነገር ልንገራችሁ። አብ ተቀዳሚና ተከታይ የሌለውን አንድ ልጁን ነው ለዓለም የሰጠው። ኦኬ፣ ውዱንና የመጨረሻውን ጊፍት ነው የሰጠው። እግዚአብሔር ከዚህ በላይ ለሰው ልጅ ምንም የሚሰጠው ስጦታ የለም፣ ከዚህ የሚበልጥ። ስለዚህ ሰው ክርስቶስን አልቀበልም ሲል ምን እያለ ነው? የአብን ስጦታ ውሰደው እያለ እየከፋ ነው፣ አልፈልግም እያለ። እናንተ አስቡት፣ የሆነ ሰው ቤት ስጦታ ይዛችሁ ሄዳችሁ ደጅ ላይ ቆሞ ምን ልሰራ መጣ? ደጅ ላይ ምን ልሰራ መጣ? ምን ቀረህ ደግሞ ብሎ ሙልጭ አርጎ ሰድቦ የያዛችሁትን ስጦታ ወርውሮ ዞር በሉ ቢላችሁ ምን ሊሰማችሁ እንደሚችል አስቡ። እንደው በሰው ክብር እንኳን በሰው ሕሊና እንኳን ከዛ በኋላ አንደኛ እዛ ሰው ቤት ደጅ ላይ ማደርሱ በምን አይነት ትዕግስት ልትሄዱ ይችላላችሁ? በጣም ከባድ ፈታኝ ነገር ነው። አብ የሰጠውን ስጦታ ገፍቶ እምቢ ማለት ማለት ልክ እንደዚህ አይነት ስሜት አለ። ሰማይን እምቢ ማለት ለእግዚአብሔር አብ አልገዛም። የሰው ልጅ የወደቀው በራሱ ጥፋት ነው። ሰዎችን ለማዳን ግን ኢኒሽቲቭን የወሰደው እግዚአብሔር አብ ራሱ። የሰው ሀሳብ አለ እዚህ ውስጥ? አንዳንዶች ንስሐ ገብቶ አዳም አልቅሶ ምናምን ብሎ የሚተርኩት የውሸት ትርክታል። ውሸት። ኢኒሽቲቭን የወሰደው ራሱ እግዚአብሔር አብ ነው። ገና እኮ ሲስት እኮ ነው ከሴቲቱ የሚወለደው ብሎ ሲናገር ማለት ገና መጀመሪያው ስህተት ላይ ማለት ነው። ስለዚህ ትልቅ የሚያደርገው ኃጢአቱን አብ የሰጠውን ትልቅ ስጦታ በመግፋት ትልቅ የሚያደርገው ኃጢአቱ። ሌላው ደግሞ ምንድን ነው? በደም በማፍሰስ ስጋ በመቁረስ በውርደት ሞት ክርስቶስ በመስቀል ላይ የከፈለውን ዋጋ ማሳነስ መናቅ። አያችሁ እንዴት ትልቅ እንደሚሆን ኃጢአት። አሁን ሌላውን ኃጢአት እዚህ ጋር ስታመጡት ኢምንት ነው። እውነቴን ነው የምነግራችሁ፣ ኢምንት ነው። ኃጢአትን እኛ እናበረታታም፣ ነገር ግን ይሄ የበረታ ኃጢአት ነው። የክርስቶስን ደም መግፋት ማለት
በቃ ሰውየው ምንም የሚደንበት ቻንስ የለው። በቃ በቃ አለቀ። ምን ይላል? በርሱ በሚያምን አይፈረድበትም ካለ በኋላ ቁጥር 18 ላይ በማያምን ግን በማያምን በገፋ እንቢ ባለ ግን በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን ስላላመነ የትን የታላቁ ኃጢአት ፍርድ ነገ የሚጠብቁ ሰዎች አሉ። It's already here. ታላቅ ስለሆነ ኃጢአቱ፣ ከባድ ስለሆነ ኃጢአቱ ሰዎች ፍርዳቸውን ጨርሰው ነው የሚሉት ከዚህ። ስለዚህ በልጁ እግዚአብሔር አብ አይደራደርም ማለት ነው። አይደራደርም፣ ኮምፕሮማይዝ አያደርግም። የሰው ልጅ ምንም ነገር ዳገት ቧጦ ቁልቁለት ወርዶ ጽድቅን እንዲሰራ እግዚአብሔር አልጠበቀም፣ አይጠብቅም። ከዚህ በኋላ አይጠብቅም፣ አይጠብቅም። ለእግዚአብሔር ክብር የምናደርጋቸው ነገሮች፣ እንደ ክርስቲያን የምንኖራቸው ኑሮዎች አሉ። አብ ግን የሚቀበልን በማ ብቻ ስላመንን ነው? በልጁ ስላመንን ከኃጢአት ነፃ፣ ከፍርድ ነፃ ነው። ሮሜ ምዕራፍ 8 ላይ ሄዳችሁ እዩ። ሮሜ ምዕራፍ 8 ቁጥር 1 ምን ይላል የእግዚአብሔር ቃል? በጣም ጥልቅ ነው። ባይዘ ሮሜ ምዕራፍ 8 እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ይላል። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋው ምን አደረገ? ኮነነ። አሁን በክርስቶስ ላሉ ምን የለባቸው? ኩነኔ የለባቸው። እነዚህ ሰዎች በክርስቶስ የሆኑት በማን የሕይወት መንፈስ ሕግ ነው? በክርስቶስ የሕይወት መንፈስ ሕግ። መንፈስ ቅዱስ መጥቶ ስለነገረንና ስለገለጠልን ክርስቶስን ማመን ይቻላል። አይናችንን አብርቶት እኮ ነው ወገኖቼ፣ ጌታ ምስክሬ ነው። ጨለማውማ እኛም ጋር ነበር እኮ በፊት፣ እያየን የማናይ እያነበብን የማናስተውል እየሰማን የማናደምጥ ነበርን። የእግዚአብሔር መንፈስ ሲረዳንና ለእውነት እንድንታዘዝ ሲያግዘን ግን ጌታን መቀበል እሺ ማለት ችለናል። የዛን የሥጋ ድካምንና ሕግ የሚጠብቀውን ነገር የገዛ ልጁን ልኮ አድርጎታል። ወረድ ያለ አድርጎታል፣ ፈጽሞታል አለ። አሁን ግን ከሰው ልጅ የሚጠበቀው የትኛው? በክርስቶስ ኢየሱስ በማመን የዘላለምን ሕይወት ማግኘት፣ ከፍርድ መገላገል። በክርስቶስ ኢየሱስ ያሉ ወደ አብ ሲሄዱ ምን የለባቸው? ፍርድ የለባቸው። ሳይኖረው ጌታ ሳይኖረው ግን የሄደ በሙሉ አንደኛ ፍርዱ ከዚሁ ነው የሚከተል። እኛ ምልክት አለብን ወገኖች፣ ስላመንን። መጽሐፍ ቅዱስ መንፈስ ቅዱስን በምን ይገልጠዋል? ሮሜ ማን ነው ኤፌሶን ላይ ሁለት ቦታ ላይ ማህተም ይለዋል። የመንፈስ ቅዱስ ማህተም አለ እኛ ህይወት ላይ። እኛ ማናየው እግዚአብሔር የሚያየው ማህተም አለ። ሃሌሉያ። ያ ማህተም ምስክር ነው፣ ምስክር ነው። በጉ ይመሰክርልናል፣ መንፈሱ ይመሰክርልናል። ሃሌሉያ። በአባቱና በመላእክቱ ፊት የሚመሰክር እግዚአብሔር ወልዳለ። በምድር በማመናችን የኖርነውን ኑሮ ደግሞ የሚመሰክር መንፈስ ቅዱስ አለ። እሱ በእኛ ህይወት ውስጥ ምንድን ነው? የማይፈቀፈቅ ማህተም። ሃሌሉያ። እንዴት ደስ ይላል! ሰው በዚህ እውነት ነው የሚያርፈው። በቃ ስለዚህ ታላቁ ኃጢአት ሰው በስጋ ከሚበድለው በደል፣ በሰው ላይ ከሚያደርሰው በደል፣ ለእግዚአብሔር ባለመታዘዝ የሚሰራቸው የጭካኔ ስራዎች በላይ ኢየሱስ ክርስቶስን ልጁን ባለመቀበሉ የተነሳ ፍርድና ሞት አለበት። ታላቁ ኃጢአት ይሄ። ከታላቁ ኃጢአት ለመታደግ ሰዎችን ማን መጣ? መንፈስ ቅዱስ መጣ። ሰዎችን ይረዳል፣ ልጁን እንዲቀበሉ ያደርጋቸዋል ማለት ነው። ባይ ዘ ወይ አሁን እኛ የምናስተምረው በዚህ በሚዲያም በሉት በተለያየ መንገድ ሰዎች የሚሰሙት ወንጌል ፍሬ እንዲያፈራ የሚያደርገው ማን ነው? መንፈስ ቅዱስ። ማንም አይደለም። እኔ ከእኔ የሚጠበቀው ነው መናገር ነው መመስከር።
እናንተ የትንሳኤ ምስክሮች ትሆናላችሁ እስከ ምድር ጫፍ ድረስ። በቃ የኛ ምሽን ምንድነው? ምስክር መሆን። ያንን የምስክርነት ቃል ደግሞ የሚያጠናውና ፍሩትፉል የሚያደርገው ማነው? ሆሊ ስፒሪት፣ መንፈስ ቅዱስ። እሚገርማችሁ እኛ ባንመሰክር ዝም ብንል እንኳን መንፈስ ቅዱስ የሚያንቀሳቀሳቸው ሌሎች ሰዎች አሉ። ከየቦታው ያስነሳዋል። ችግር የለበት፣ ስሙ ለዘላለም የተባረከ ይሁን። ብዙዎች እያወቁ ዝም ብለዋል። በዚህ ዘመን ለእግዚአብሔር ቃል ምስክር ለመሆን የማይፈልጉ ሰዎች አሉ። በፍርሃት ልንለው እንችላለን፣ የመንፈስ ቅዱስን ኃይል ባለመሞላት ልንለው፣ በጣም ብዙ ምክንያት ልንሰጠው እንችላለን። ግን ጆሮ ዳባ ልበስ ብለው አፋቸውን ዘግቶ የተቀመጡ ብዙ ሰዎች አሉ። እነዚህ ከፍርድ በታች ናቸው። ከዚህ አንጻር እንደውም ወደ ሁለተኛው ነጥብ ወስዳቸዋለሁ። ሁለተኛው ትልቁ ኃጢአት ይሄ መጀመሪያው በክርስቶስ ኢየሱስ አለማመን የሚለው ሁለተኛው ምንድን ነው ስንል፣ መንፈስ ቅዱስን መስደብ ይቅርታ የሌለው ኃጢአት ነው፣ ታላቁ ኃጢአት። የሚገርማችሁ ነገር ሰው መንፈስ ቅዱስን እንዴት ይሰድባል ብለው የሚያስቡ ሰዎች አሉ። ማለት እንዴ የትኛው ደፋር ነው መንፈስ ቅዱስን ይሰድበው ብሎ የሚያስቡ ሰዎች አሉ። እርግጥ ነው የእግዚአብሔር ቃል የሚናገራቸውን ነገሮች አሉ። እነዛን ለምሳሌ ራእይ ዮሐንስ ምዕራፍ 13 ላይ ያለውን አንድ ቃል ላንብብላችሁ። ይሄ እግዚአብሔርን መስደብ ሰዎች ከየትኛው ስፒሪት እንደሚያገኙት ምንጩ የሚነግረን ክፍል ራእይ ምዕራፍ 13 ላይ ቁጥር 5 ጀምሮ እንዲህ ይላል። ይሄ ከባህር ሲወጣ ራእይ ዮሐንስ ምዕራፍ 13 ቁጥር 1 ላይ ዮሐንስ በራእይ የተመለከተው አውሬ በመጨረሻው ዘመን የሚገለጠው ሐሳዌ መሲህ ሐሰተኛው ክርስቶስ እሱ ነው። ምን አይነት መገለጫ አለው ስንል ቁጥር 5 ላይ ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው፣ እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። አያችሁ፣ የዚህ አውሬው መገለጫ ምንድን ነው? እግዚአብሔርን መስደብ ነው። ሰዎች በዚህ ምድር እግዚአብሔርን እየሰደቡ ነው ያሉ። በዚህ ዘመን አሁን የአውሬው አምልኮ በምድር ላይ ኦፊሻሊ እየተከናወነ ያለበት ዘመን፣ ቴምፕሎች እየተሰሩ አሁን ካሊፎርኒያ ላይ ወደ 3 ቦታዎች እንዳሉ ሰምቻለሁ። አፍሪካ ውስጥ እንኳን ተገንብቶለታል። አውሮፓ ውስጥ ትላንትና አምልኮተ እግዚአብሔር ይፈጸምባቸው የነበሩ ቸርቾች ይዘታቸውን ቀይረው ለዲያብሎስ አምልኮ እየቀረበባቸው እያየ ነው። በግልጽ ማለት በግልጽ የአውሬውን ቁጥር የሚቀበሉ ሰዎች በደማቸው በቆዳቸው ላይ የሚያትሙ ሰዎች እያየ የአውሬው መንግስቱን ካሁኑ እያቋቋመ እንዳለ የሚያሳዩ እውነታዎች የተገለጡ ናቸው። ምልክቶቹ የተገለጡ ናቸው። አዘሴም ታይም እግዚአብሔርን የሚሳደቡም ሰዎች አሉ። እኛ ክርስቲያኖች ስለሆን በተለይም አገራችን ኢትዮጵያ ላይ ይኸውላችሁ፣ በተለያየ መልክ ልንተረጉመው እንችላለን፣ ግን ፈሪሃ እግዚአብሔር አለ። እኛ ምድር ያ ሰው ገብቶትም ሳይገባውን ማንም ይፈራል፣ እግዚአብሔር ይፈራል። የሆነ ነገር አለ። ነገር ግን ያ እግዚአብሔርን መፍራቱን እኛ የምንተረጉምበት ሂደት አለ። ከምን አንጻር? ከሃይማኖት አንጻር ነው? ከእምነት አንጻር ነው የሚለውን እኛ እንተረጉመዋለን። እንደው መንፈስ ቅዱስ የሚሳደብ አለ ወይ ብለው ይደነግጣሉ፣ አይመስላቸውም። ግን ጉዳዩን ስንመለከት በዲያብሎስ መንፈስ፣ በአውሬው መንፈስ የሚንቀሳቀሱ የአምልኮ ስርዓቶች መንፈስ ቅዱስን ዳይሬክት የሚቃወሙ ናቸው፣ የሚሰድቡ ናቸው ዳይሬክት። ስለዚህ አሁን እዚህ ጋር ምናየው ሊትራሊ ይሳደባል። ምን ብሎ ነው የሚሳደበው? ላሳያችሁ። እዚህ ከቁጥር 12 ጀምሮ ላንብብላችሁ። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል፣ ለሞቱ የሆነው ቁስል ተፈወሰለት፣
ለፊተኛው አውሬ ምድርና በእሱ የሚኖሩት እንዲሰግዱለት ያደርጋል። ያውን ሊትራሊ እግዚአብሔርን መስደብ ነው። እዛ ጋ ከላይ የምናየው ሐሳዊው መሲህ ነው። እዚህ ከቁጥር 11 እስከ 18 የምናየው የተጻፈለት ደግሞ ሐሰተኛ ነቢይ ነው። በአውሬው ፊት የሄደ ምልክትና ድንቅ የሚያደርግ ነው። ምን ያደርጋል ስንል ሰዎች ሁሉ ያህዌን ትተው ለአውሬው እንዲሰግዱ ይመሰክርለታል። ድንቅና ታምር ያደርጋል። ማንን ትተው? አምላክ የሆነውን ትተው ለሱ እንዲሰግዱ ያደርጋል። ተመልከቱ፣ እንዲሰግዱለት ነው የሚያደርገው። ወርሺፕ ለማን? ለአውሬው። አሁን እግዚአብሔርን መስደብ፣ መንፈስ ቅዱስን መስደብ ከዚህ እውነት አንፃር ምን ይመስላል ስንል በባህሪያቸው እግዚአብሔር ላልሆኑ አምላክ ላልሆኑ አማልክት ሊትራሊ መስገድ ማንን መቃወም? መንፈስ ቅዱስ መቃወም። እየመሰከረ ያለው መንፈስ ቅዱስ ስለ አብ ይመሰክራል፣ ስለ ወልድ ይመሰክራል። መንፈስ ቅዱስ ወንጌልን ይመሰክራል። ቃሉን ድንቅና ታምራት በማድረግ የሚያጸናው መንፈስ ቅዱስ ነው። አሁን በቤተክርስቲያን ውስጥ ሰዎች ለዛ ቃል አልታዘዝም ብለው በባህሪያቸው አማልክት ላልሆኑ ሲሰግዱና ሲገዙ ማንን እየሰደቡ ነው? የእውነትን መንፈስ እየሰደቡ ነው። ጌታ ኢየሱስ ምን አለ ላስታውሳችሁ? የዮሐንስ ወንጌል ምዕራፍ 16 ላይ ስለ ራሱ ሲናገር የተጠቀመውን አንድ ቃል ላስታውሳችሁ። ወዴት ትሄዳለህ ብሎ የሚጠይቀኝ ከእናንተ ዘንድ ማንም የለም፣ ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል ይላችኋል። አሁን እቺን ቃል የዮሐንስ ወንጌል ምዕራፍ 14 ላይ ያጣቀስናትን ቃል በደንብ አስተውላችሁ። ማንም ከእናንተ እኔ ወዴት ነው የምትሄደው አድራሻ የት ነው ብሎ የሚጠይቀኝ ሰው የለም። ዩኖስ ተናግሬ ያለው መንፈስ ቅዱስም አሁን የሚመሰክረው ክርስቶስ ለሐዋርያቱ በዮሐንስ 14 ላይ ያለውን ቃል መንገድ፣ እውነትና ሕይወት እሱ መሆኑን ይጠቁማል። ሌላ እኮ ወንጌል አለ መንፈስ ቅዱስ የሚናገረው። እኔ የተናገርኩትን ይላል ምዕራፍ 14 ላይ ያስታውሳችኋል። ጌታ የተናገረው ከአብ ሰምቶም ከአብ የሰማሁትን እናገራለሁ አለ። ከአብ የሰማውንና ኢየሱስ የተናገረውን መንፈስ ቅዱስ ደግሞ ያጸናዋል። በሰዎች ልብ ሁል ጊዜ እንዲኖር ጸንቶ እንዲኖር ያደርገዋል። ስለዚህ መንገድ፣ እውነት፣ ሕይወት የሆነውን ጌታ ሰዎች እንዲያውቁና እንዲከተሉት መንፈስ ቅዱስ ይመሰክራል። የመንፈስ ቅዱስን ምስክርነት ሰዎች ሳይሰሙ ኢየሱስን እምቢ ካሉ አንቀበልም ካሉ ማንን እየሰደቡ ነው? በእጃዙ መንፈስ ቅዱስን እየሰደቡ ልክ ቅድም እግዚአብሔር የሰጠውን ስጦታ አልቀበልም ሲል ሰው ታላቁን ኃጢአት እየተገበረ ነው እንዳልነው፣ መንፈስ ቅዱስን ባለመቀበልና ምስክርነቱን ባለመስማት እምቢ የሚሉ ከሆነ ታላቁን ኃጢአት እያደረጉ ነው፣ መንፈስ ቅዱስን እየሰደቡ ነው። ይሄ ደግሞ ምን አይነት ኃጢአት ነው አለ። እንደውም ጌታ ኢየሱስ ሲናገር ይብሳል አለ ስሬት የሌለው ኃጢአት ነው። የማቴዎስ ወንጌል ምዕራፍ 12 ላይ ሄዳችሁ ስትመለከቱ ማቴዎስ ምዕራፍ 12 ቁጥር 32 እንዲህ ይላል። ማቴዎስ ምዕራፍ 12 ቁጥር 32 በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። የማይሰረይ ኃጢአት ነው ማለት ነው። ከባድ ወንጀል ነው ማለት ነው። ከባድ ኃጢአት ግን ሪዝኑ ምንድን ነው ስትሉ ኢየሱስ ነው። እስቲ ኢየሱስ ወ የአብ ንግግር ምክንያቱ ኢየሱስ ነው። በነገራችን ላይ በደንብ አስተውላችሁ ስሙ። አብ ሲናገር ምንሰማው? ስለ ልጁ። አሁን በደመና ሆኖ አብ ሲናገር ስንሰማው ሪዝን አለው። ልጁ በውሃ ውስጥ ቆሞ እናየዋለን አይደለ? በዮሐንስ እጅ ሲጠመቅ ያየዋል። እና የምወደው ልጄ ይህ ነው እርሱን ስሙት እያለ ይናገራል። ሪዝኑ ልጁ። መንፈስ ቅዱስ ውስጥ የመጣበት ምክንያቱ ምንድን ነው? ሪዝኑ ምንድን ነው? ኢየሱስ ነው። ሃሌሉያ! ኢየሱስ ነው ሪዝኑ። የመንፈስ ቅዱስም ኮንሰርን የዓለም ኮንሰርን በክርስቶስ ኢየሱስ ዓለሙ እንዲያምንና እንዲድን ነው። ይሄንን
ከአብ ዘንድ የመጣውንም መንፈስ ቅዱስ የሚመሰክርለትንም መንፈስ ሁለቱም ታላቅ ኃጢአት ናቸው። ስሬት ይላቸው። ስለዚህ ሰውየው ካላመነ በክርስቶስ የመንፈስ ቅዱስን ወቀሳ ሰምቶ ካላመነ ይፈረድበታል፣ የሞት ሰው ነው በቃ። ሌላ ምንም ሊታደገውና ሊያድነው የሚችል ምንም አይነት ምድራዊ ኃይልና ችሎታ የለም በቃ። በነገራችን ላይ ኢየሱስ መንገድ እውነት ህይወት ብሎ ሲናገር አይሁድ የሚያውቋቸው ነገሮች አሉ። እንደ ሚዲየተር በአይሁድ ዘንድ የሚታወቁ ነገሮች አሉ። ተመልከቱ፣ መላእክትን ያቃሉ። አይሁድ መላእክትን ያቃሉ። አይደል? ይገለጡላቸው ነበር። በብዙ የመጽሐፍ ቅዱስ ክፍሎች ውስጥ የመላእክት አገልግሎት አለ። የመላእክት አገልግሎት አለ። ሌላ ሙሴን ያቃሉ፣ ነቢያትን ያቃሉ፣ አባቶች የተባሉትንም ያውቃሉ። እነዚህ ሁሉ ለነርሱ መመኪያ ናቸው። የሚገርማቸው በቃ ከረገጡት መሬት በላይ በእነሱ ነው የሚታመኑ። እኛ እኮ አብርሃም የሚባል አባት አለን የሚሉ ናቸው። ጌታ እኮ መጥቶ እየተናገራቸው እኛ አብርሃም አባት አለን ይላሉ። እኛ ኃጢአት በኃጢአት አልተወለድንም ይሉታል። ኃጢአት አለባችሁ ይላል። ኃጢአት እያለ የሚናገረው እሱን ራሱ አይቀበሉት ቢሆን ዮሐንስ ወንጌል 8 ላይ ላችሁ አምሩ አንተ አጋንንት እንዳለብህ አሁን ገና አረጋገጥን ይሉታል። የእግዚአብሔር ልጅ ነኝ ሲላችሁ ኃጢአተኞች ናችሁ ይላችኋል። ኃጢአተኛ እያላችሁ ያለው መድኃኒት ሆኖ የተገለጠውን እርሱን አልቀበልም እያሉ እየሰደቡት ነው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም፣ ይገፉት ነበር። ስለዚህ አብርሃምን ከኢየሱስ በላይ ነው። እንደውም ይላቸዋል አብርሃም ቀኔን ያይ ዘንድ ተመኘ ሐሴትም አደረገ ይላቸዋል። አሁን አብርሃም ቤት የገባው ከሁለት መላእክት ጋራ በብሉይ ኪዳን የነበረው የክርስቶስ ኢየሱስ መገለጥ፣ የእግዚአብሔር ልጅ መገለጥ ነው ብለን ነው የምናምነው። አብርሃም አይቶኝ ሐሴት አደረገ የሚለው እኮ ኢየሱስ ነው። በአብርሃም ድንኳን ውስጥ የገባው እሱ መሆኑን ነው እየነገራቸው ያለ። ስለዚህ ከመላእክት ከምታውቋቸው ከመላእክት አባቶች ከምትሏቸው ነቢያት ከምትሏቸው ሁሉ ጋራ አሁን ያለው የዘላለም ህይወት አይገናኝም። መንገድ፣ እውነት፣ ህይወት እኔ ነኝ። በነቢያት በኩል አትገቡም ወደ አብ አላቸው። የለም መንገድ በነቢያት በኩል። ነቢያትም ህግም የሚናገሩት ስለ እኔ ነው አላቸው። በመጽሐፍት ራስ ስለ እኔ ተጽፏል ይላቸዋል። ስለዚህ እግዚአብሔር አብ ነገሮችን ጠቅልሎ ያሰረው በማን ነው? በኢየሱስ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ሰው ከዚህ የታላቅ ኃጢአት ከዚህ ታላቅ በደል መገላገል አለበት። መንፈስ ቅዱስን ከመስደብ ክርስቶስ ኢየሱስን ስጦታውን ከመግፋት መጠበቅ አለበት። ሰው የዘላለም ህይወት ሊኖረው የሚችለው ከአብ የመጣውን ስጦታ ሲቀበልና መንፈስ ቅዱስ የመሰከረለትን ጌታ ሲቀበል። ሴንተር የሚያደርጉት አብን፣ መንፈስ ቅዱስን ማንን ነው? ኢየሱስን ነው። ኢየሱስን ያልተቀበለ አብን እየሰደበ ነው። ኢየሱስን ያልተቀበለ መንፈስ ቅዱስን እየሰደበ አለቀ። ስለዚህ በሰማይ የሚያድሩት ሊሳደብ አፉን እንደከፈተው አውሬ አምልኮን ሰዎች እያነሱ ለማይገባቸው ሲለጥፉ በቃ ክላሽ እያደረገ ነው አምልኮ። እንዴት እግዚአብሔር ሊጸየፈው እንደሚችል ዝም ብላችሁ አስቡ። ጌታ ምስክሬ ነው። እኔ በጣም የገባኝ እውነት አንዳንድ ሰዎች እናንተ በተረዳችሁበት ልክና አግባብ አይደለም የሚያዩት ነገሮች። ቀለል አድርገው የሚያዩ ሰዎች አሉ። ጴንጤም ሆኑ ማለት ነው ቀለል አድርገው ያዋል። ምን ችግር አለው ታቦት ምናምን ተሸክሞ ቢሄዱ ምናምን ይለዋሉ። ለእሱ ችግር የለው። በደንብ በቃ እያመቻመቹ የሚኖሩ ሰዎች አሉ። በደንብ መንፈስ ቅዱስን መሳደብ ማለት የእግዚአብሔርን አምልኮ ለአውሬው መስጠትና እሱ ነው አምላክ ብሎ ማስተዋወቅ እንደሆነ እየነገረን ነው። መጽሐፍ ቅዱስ እየነገረን በግልጽ እሱ ነው አምላክ እያለ እንደውም ምንድን ነው የሚለው? እስትንፋስ ይሰጠዋል ለአውሬው ይላል፣ ለምስሉ ይላል። ላንብብላችሁ እንመለስና ራዕይ ዮሐንስ ትንሽ አድምቼ መናገር እፈልጋለሁ በሱ ዙሪያ። ቁጥር 14 ላይ እንሄዳለን። ዮሐንስ ራዕይ ምዕራፍ 13 ቁጥር 14 ላይ ቁጥር 13 ላይ ይቅርታ 13 እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ
ታላላቆችን ምልክቶች ያደርጋል ይላል። እሳት እስከሚያወርድ ድረስ ይሄ በኤልያስ ዘመን እሳት ከሰማይ ያወረደ ያህዌ እንዲመለክ ሰዎችን በትምህርት ወደ አምልኮተ እግዚአብሔር ይገፋ እንደነበረ ኤልያስ ሐሰተኛው ነቢይ አውሬውን ሰዎች እንዲከተሉ ምን ያወርዳል? እሳት። በነገራችን ላይ ሰይጣን ኢሚቴት ነው የሚያደርገው፣ የራሱ የሚለው ነገር የለው። ሁሉ ጊዜ እግዚአብሔርን መንግስት የሚቃወመው እግዚአብሔር የሰራውን ያንኑ ነገር በመስሐት አስመስሎ በማድረግ ነው። ስለዚህ እሳት የሚያወርዱ ነቢያት ያሉት ይሄማ አምላክ ነው እንዲባል ያደርጋል። እሺ፣ በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። አሁን በዚህ ዘመን ምልክት የሚቆጥሩልን ሰዎች አሉ። ስለ ኢየሱስ ስንነግራቸው እከሊትን አምኜ እኮ እኔ እኮ ልጅ አግኝቻለሁ ይሉዋል። እከሌን አግኝቼ እኮ እንደዚህ የተሳክቶልኛል ገንዘብ አግኝቻለሁ ይሉዋል። ታላላቅ ታምራትን ያደርጋል። አውሬው እኮ ማለት ትላንትና የነበረው ሰይጣን ማለት ዛሬ ያለው ነገ ወደ እሳት የሚወርደው ማለት ነው። መጽሐፍ ቅዱስ የሚገርማችሁ ምን ብሎ ይናገራል? ስለ አውሬው ሲናገር ትላንትና ነበረ፣ አሁንም አሁን የለም፣ ነገ ደግሞ ይታያል የሚል ቃል የሚጠቀመው አለ። ቁጥር ማን ነው? ምዕራፍ 17 ላይ ዮሐንስ ራእይ ምዕራፍ 17 ላይ ቁጥር 10 ላይ ሄዳችሁ አንብቡት። 17 10 ዮሐንስ ራእይ ምዕራፍ 17 ቁጥር 10 ላይ ምን ይላል? የቀረውም ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለው አውሬው ራሱ ደግሞ ስምንተኛው ነው ይላል። የነበረውና የሌለው አሁን ኦፊሻሊ አልተገለጠም ማለት የነበረው የሚለው ማንን? ሰይጣንን እኮ የነበረው አሁን ግን የለም። ራይት ናው በዚህ በአውሬው ማንነት የሚገለጥበትን ኦፊሻሊ የሚገለጥበት ሰዓት አይደለም። አሁን የለም፣ ግን ደግሞ ወደፊት ደግሞ ይገለጣል ይለዋል፣ ይገለጣል ይለዋል። ሶ ምን እያለን ያለው? እሳት ከሰማይ ያወርዳል አለ። መለስኳቸው ወደ ዮሐንስ ራእይ ምዕራፍ 13 በአውሬውን ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ምን ያደርጋል? ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። ምን እንዲያደርጉ? ምስል እንዲያደርጉ፣ ምስል እንዲያደርጉ ይናገራል። በየቤቱ ሰው ምስል ያደርጋል። ከአደባባይ ጀምሮ በየቤቱ ሰው የማንን ምስል ያወሬው? ፎቶ ሊሆን ይችላል፣ ባይዞ ፎቶ ሊሆን ይችላል። ፎቶ በቁሙ የሰውየው ፎቶ ሰው እኮ ነው የሚገለጥ፣ እጅ እግር ያለው ሰው እና እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ይናገራል ማለት ነው ምስሉ። አሁን እኛ ህዝብ፣ ሁሉ ስዕል የሞላለት ህዝብ ስዕሎቹ መናገር ጀምሩ። አስቡት። አዎ፣ አሁንም እኮ ያናግሩናል የሚለው አሉ እኮ። አናገረችኝ የሚሉ አሉ። እከሌ አናገረኝ፣ እከሊት አናገረችኝ ይላሉ። ይህ ከልት እኮ ነው በሆኑት፣ ከልት ነው በጣም። ትንፋሽ ይሰጠዋል፣ እንዲናገር ያደርገዋል። ምታት። ከዛ ያስታል አለ። በቃ አሁን የአውሬውን ፎቶ ያስቀመጠ የደረደረ በሙሉ ቤት ውስጥ ያለው ፎቶ ሀሎ ሲለው አንዳንዱ ተራራ ላይ ነው ራሱ የሚያገኘው። የሚገርም። ከዛ ታናናሾችን፣ ታላላቆችን፣ ባለጠጋዎችና ድሆችን፣ ጌታዎችና ባሪያዎችን ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውን ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ወደ ኃይል ይገባል። የአውሬውን ምልክት ያልያዘ እጁ ላይ ወይ ግንባሩ ላይ አልታተመበት አይደለም። አሁን ይሄ ቺፕ እየተባለ የሚቀበረው ነገር ነገር አለው የምንለው ለዚህ ነው። ትከሻችንን ከብዶናል አይደለ? ደስ አይደለ? መቅበር ጀምሯል አሁን። እውነት ነው፣ መጠራጠር ጥሩ እኮ ነው። እርግጥ ነው በተለያየ ዘዴ ነው ሰይጣን የሚሰራው አይደለ? በጣም ነው እኮ የሚያታለው። በጣም
አሁን አንዳንድ ይሄ ኦንላይን ሾፒንግዎች በረቀቀ መንገድ እየሰሩ ያሉበት ዘመን ቻይና ውስጥ የተከፈቱ የኦንላይን እንትኖች አሉ። አሜሪካ ውስጥ አውሮፓ ውስጥ ሚንቀሳቀሱ አሉ። አሁን ነገ ከነጎዳ ያ ነገር እውን ሲሆን ኦንላይን ላይ ሾፕ እንዳይደረግ ገበያ ውስጥ ሄዶ እንዳይገዛ ክልከላ ሊያወጣ ይችላል ማለት ነው። ይሄ አሰራሩ ሲ ስለዚህ እግዚአብሔርን የሚሰድቡት ሐሰተኛው ነብይም ሆነ አውሬው በምን አይነት መንገድ ሰደው የሚለውን ሲያብራራ መጽሐፍ አምላክ ነኝ ብሎ ራሱን በመግለጥና ነብይ የተባለው ደግሞ እሱ ነው አምላክ ይላል በመናገር በማሰገድ ለምኑ ለምስሉ በጣም የተመቸ ነው። አሁን ኢትዮጵያ ውስጥ ያለው አሰራር በጣም የተመቸ በቃ በቀላሉ ያውረው አምልኮ እንዲገባ የሚጋብዝ አሰራር ነው ያለው ማለት ነው። ስለዚህ ሰው እግዚአብሔርን እንዴት ነው የሚሰድበው በሚለው አፍ አውጥቶ ብቻ ወይ ወደ ሰማይ አንጋጦ ባይሳደብም በሚያደርገው ነገር ማንን እየሰደበ ነው? እግዚአብሔርን እየሰደበ አይደለም ሊል ይችላል ግን እያደረገው ከእንደገና አውሬው ደግሞ ሊትራሊ ደግሞ ይሳደባል በቀጥታ አፉን ከፈተ ነው የሚለው ለምሳሌ ይሄንን እንመለከታለን ማለት ነው። ወገኖቼ ሌላው ከዚህ ጋር ተያይዞ የሚነሳው እንደ ነጥብ እንዳትረሱ ምነግራችሁ በዛን ዘመን ሰዎች እግዚአብሔርን ይሰድባሉ ይላል። በዛን ዘመን አሁን አውሬው በሚገለጥበት ዘመን ሊትራሊ ሰዎች እግዚአብሔርን ይሰድባሉ። አንደኛ መከራም አለ። መከራም ስላለ ከመከራው ጽናት የተነሳ ሰዎች እግዚአብሔርን ይሰድባሉ የሚል ቃል አለ ዮሐንስ ራእይ ላይ ማለት ነው። እና እነዚህን ነገሮች ስናያይዛቸው አያችሁ ትልልቅ ኃጢአቶች አሉ። ሁለት ዋና ዋና ክርስቶስ ኢየሱስን የእግዚአብሔርን ልጅ የአብን ስጦታ አልቀበልም ብሎ መግፋትና መንፈስ ቅዱስ ወቃሽ የሆነውን መንፈስ እየወቀሰ ስለ ኢየሱስ እየነገረ እምቢ ብሎ መግፋት ማንን መስደቡ መንፈስ እነዚህ ነገሮች ሁለቱም ሰዎች ወደ እግዚአብሔር መንግስት ለዘላለም እንዳይገቡ የሚያደርጉ ታላላቅ ምኖች ኃጢያቶች ናቸው ማለት ነው። ሰው ከዚህ ኃጢያት መዳን አለበት። ለዚህ ነው መንፈስ ቅዱስ አሁን በምድር ላይ እየወቀሰ ሰዎችን ወደ እግዚአብሔር መንግስት እየመለሰ ያለው። በወንጌላችን እየተናገረ ያለው መንፈሱ ነው። በምን ሰብከው ትምህርት ውስጥ እየተናገረ ያለው መንፈስ ቅዱስ ነው። ኢየሱስን የሚያከብር መንፈስ ነው። ስለዚህ ፍርድን ኃጢአትን በሚመለከት ይወቅሳል። ስለ ጽድቅ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ነው። ሰው የሚጸድቀው ሰው በልቡ አምኖ በአፉ መስክሮ ይድናል ይጸድቃል። በልቡ አምኖ ይጸድቃል። ይሲ በልቡ አምኖ ምን ይላል ይጸድቃል። በአፉ መስክሮ ደግሞ ይድናል። ምንድን ነው ይሄ በልብ የሚታመነው ነገር ስንል ኢየሱስ ክርስቶስ ጌታ እንደሆነ በልብ አምነ በአፍ ብትመሰክር እግዚአብሔር ከሞት እንዳስነሳው በአፍ ብትመሰክር ነው የሚለው። እምነት ከክርስቶስ ኢየሱስ ትንሣኤና ዕርገት ጋር በአብ ቀኝ ከመቀመጡ ጋር የተገናኘ ነው። ሲሪየስ ባይ ዘ ወይ ይዚህ እኛን ስለማጽደቅ የተነሳው ይላል አይደለ መጽሐፍ ሮሜ ላይ እኛን ስለማጽደቅ የተነሳ እኛን ለማጽደቅ የተነሳው ማን ነው? ኢየሱስ ነው። እዚህ ጋር የሚናገረው ነገር ምን ይያለ ነው? ስለ ጽድቅም ወደ አብ ስለሚሄድ ተነስቶ ወደ ሰማያት ያረገው በአብ ቀኝ የተቀመጠው ኢየሱስ ክርስቶስ ነው። እሱን ማመን ጽድቅ ነው። መንፈስ ቅዱስ የሚሰራው ሰዎች ከሞት የተነሳው ኢየሱስ እንደሆነ እንዲያምኑ ነው የሚያደርገው። ጽድቅ ይቆጠርለታል ከዛ በኋላ ጽድቅ ኢየሱስ ያድናል። ሃሌሉያ! ይሄንን ያመን ነው የኢየሱስን በስልጣን መነሳት በእግዚአብሔር ኃይል መነሳት ሞትን ድል ማድረጉን እናምናለን። ይሄንን እምነት ደግሞ ለሌሎች አንሰጥ ማጋ ብቻ ነው ኢየሱስ ብቻ ማለት እዛ ጋር ነው የሚቆም። ከዛ በኋላ ምን ይላል? ወደ አብ ስለሚሄድ ከዚያም በኋላ ስለማታዩ ነው ይላል። ስለ ጽድቅም ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚያ በኋላ ስለማታዩ ነው ካለ በኋላ ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ለካ ተፈርዶበታል። እስቲ አሜን በሉ። እኛ አሁን በቃ
ራሱን ችሎ የሚንቀሳቀስ ምናምን ነው የሚመስለን። ኖ የተፈረደበት ነው። ኦልሬዲ ፍርዱን ተሸክሞ ቢኖር እሱ እየሰራ ያለው ለምን ለብቻዬ ልግባ ጠራርጌ አብሬ ሰዓት ውስጥ ልግባ እንጂ እንደተፈረደበት እሱ ራሱ ያውቃል። ስለዚህ አጃቢ ነው እያበዛ ያለው። ህዝባችን መስማት ያለበት ወንጌልን ለሰይጣን አጃቢ ሆኖ ሰዓት ውስጥ እንዳይገባ እንዳይፈረድበት ኢየሱስን መቀበል ያለበት፣ የአብን ስጦታ መቀበል ያለበት፣ የመንፈስ ቅዱስን ምስክርነት ማመን ያለበት ከተፈረደበት ጠላት ጋር እንዳይገባ ኢየሱስ ሲናገር እንደዚህ አለ። የማቴዎስ ወንጌል ምዕራፍ 5 ላይ እናንተ የአባቴ ብርኳን ወደ እኔ ኑ የተዘጋጀላችሁን የዘላለም መንግስት ውረሱ ይላቸው። በግራው ያሉትንስ ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት። ዩሲ ኦልሬዲ የተዘጋጀው ለማን? ለሱ ነው። እግዚአብሔር ለሰው እሳት አያነድም። ክብር ለስሙ ይሁን። ሰዎች ሁሉ በአምሳሉ የተፈጠሩት ሰዎች ልጁን በማመንና በመቀበል የዘላለምን ህይወት እንዲያገኙ ያፍቃል። ስለዚህ ለሰይጣንና ለመላእክቱ አብረውት የወደቁ አሉ። እዚህ ዮሐንስ ራእይ ምዕራፍ 12 ላይ የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ተብሎ ተጽፏል። አብረውት የወረዱ አሉ፣ አጋንንት የምንላቸው። ለነሱና ለሰይጣን የተዘጋጀው ለሰው እግዚአብሔር ምንም አይነት እሳት አላነደደም። ግን የአብን ስጦታ ከገፋ የመንፈስ ቅዱስን ምስክርነት እምቢ ካለ ግን እድል ፈንታው ከሚፈረድበት ሰይጣን ጋር ይሆናል። ከዚህ ፍርድ እግዚአብሔር ስላዳንን ስሙ ይባረክ። ከዚህ ፍርድ እግዚአብሔር ነፃ ስለወጣን ስሙ የተባረከ ይሁን። ከእኛ የሆነ አንዳች ነገር የለም። እግዚአብሔርን እጅግ አድርገን ልናመሰግን ይገባል ወገኖቼ። ኃጢአት፣ ታላላቅ ኃጢአት የሚባሉት እነዚህ ሁለት ነገሮች በእኛ ህይወት ላይ ስላልሆኑ ከዚህ በኋላ ፍርድ ስለሌለብን፣ ኃጢአት ስለሌለብን፣ እግዚአብሔር ይቅር የማይለው ኃጢአት ስለሌለብን ስሙ ለዘላለም የተባረከ ይሁን። እኛ አልሰራነውም። ይሄንን እግዚአብሔር በገዛ ፈቃዱ ልጁን በመላክ ሊያውም ለመስቀል ሞት እሱን አሳልፎ በመስጠት ኃጢአት ወደ መንግስቱ እንድንገባ ስለረዳን ስሙ ይባረክ። እስቲ እግዚአብሔርን አመስግን። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። አባታችን እግዚአብሔር አብ ስምህ ይባረክ። ክብር ሁሉ ላንተ ይሁን። ከዘላለም ሞት ከዘላለም ኃጢአት ስለሰወርከን ስምህ ለዘላለም ይባረክ። የሚያነቃቃውን መንፈስን ስለሰጠህን ልጅህን በማመን የዘላለምን ህይወት እንድንቀበል ስላደረከን በመንፈስ ቅዱስ ማህተም ስላተምከን ስምህ ይባረክ። እንባርክሃለን። አብ አባት ሆይ ስምህ ይባረክ። አብ አባት ሆይ ስምህ ይባረክ። ስለኛ በደል ስለኛ ኃጢአት ራስህን አስገብተ በመስቀል ላይ የሞት ክልን ፍርዳችንን ያስወገድክልን አንተን ስናምን ጽድቅ ሆኖ እንዲቆጠርልን ምክንያት ይሆንከን ስለ እኔ የሞትክ ስለ ወገኖቼ የሞትክ ስለ ዓለም ሁሉ የሞትክ ኢየሱስ የእግዚአብሔር ልጅ ክብር ለአንተ ይሁን። እናመሰግናለን ጌታ ኢየሱስ። ክብር ለስም ይሁን። የኛ ጌታ እንወድሃለን፣ ከፍ ከፍ እናደርግሃለን። አንተ ብቻ መድኃኒት፣ አንተ ብቻ መንገድ፣ አንተ ብቻ ህይወት፣ ሃሌሉያ እውነት፣ አንተ ብቻ እናመሰግንሃለን። ደግሞ እየወቀስክ ወንጌል ሰምተን እንድንድን እየወቀስክ ህሊናችንን ያበራህልን የከፈትክልን እሺ እንድንል መንፈሳችንን ያዳንክ መንፈስ ቅዱስ ስምህ ይባረክ። አሁን ታጽናናናለን፣ ትላንትና ግን ወቅሰህናልና እናመሰግንሃለን። ትላንት ባንተ ወቀሳ ኃጢአታችን ታውቆን እነዚህ ትልቅ በደሎች በእግዚአብሔር ፊት ተሸክመናቸው እንዳንኖር ልጁን እንድናምን ያንተን ምስክርነት እንድንቀበል ስለረዳህን መንፈስ ቅዱስ ስምህ ይባረክ። አመስግኑት መንፈስ ቅዱስን። ሃሌሉያ መንፈስ ቅዱስ ክብር ምስጋና ለአንተ ይሁን። ያንተ ወቀሳ ለህይወት አድርጎናልና እናመሰግንሃለን። ኦ ሃሌሉያ ህይወት ትርጉም የሚኖረው ከዚህ በኋላ ነው ወገኖች። ይሄንን ከተረዳን በኋላ ነው መኖር የሚጣፍጠው። ከክርስቶስ ጋር መኖር የሚጣፍጠው ከዚህ በኋላ ነው። ፍርድ የለብሽም፣ ፍርድ የለብህም። ኢየሱስ ጌታ ነው። ሃሌሉያ።